ማርያም መሶ በኮንሶ ዞን የኮልሜ ወረዳ ነዋሪ ናት። ለረጅም ዓመታት ሲነሳ የነበረው የወረዳ መዋቅር ጥያቄ ልክ እንደሷ ሁሉ የሌሎችም የአካባቢው ነዋሪዎች መሆኑን ትናገራለች። ዛሬ በትግስትና በሰከነ መንፈስ ሲጠባበቁት የነበረው ጉዳይ እውን ሆኖ ማግኘታቸው እንደ ማርያም ሁሉ ለበርካታ የአካባቢው ነዋሪዎች ትልቅ ደስታ የፈጠረ ነው። ዛሬ ያው ወረዳው ተሰጥቶናል። በርግጥ በጣም ደስ ብሎናል ሁላችንም እኛ ማበረሰብ ይሄንን የመንግስትን መዋቅር እስከሚሰጠን ድረስ በትግስትና ባለው በፍቅር ነው ጠብቀን ዛሬ ለዚህ ደረጃ በቃንና በበኩሌ በጣም ደስ ብሎኛል። ያው መንግስትንም ደግሞ እንደዛው ለማመስገን ይወዳለው። ሌላው ደግሞ ሌሎች አጎራባች የሆኑ እንደዚህ ጥያቄዎች ወይ መዋቅር በሚጠየቅበት ጊዜ እንደኛ ትግስተኛ ሆነው መንግስትን በማክበር መዋቅሩ እስከሰጣቸው ድረስ ያለውን ነገር የመንግስትን ተልኮችንም በአግባቡ እየተከበሩ ቢጠብቁ ትግስተኛ ቢሆኑ ብዬ ነው መልእክት የሚያስተላልፈው። ከዚህ በፊት ጥያቄ ነበረው ምላሽ አግኝተናል። ሻላለ ከዚህ በኋላ ያለውን ልማት በጸጋ በጥሩ መንፈስ እንድንሰራ ነው እና እንደዚህ ይመስለናል። ተማሪዎች በተለይ ትምህርታቸው በአግባቡ ተምሮ ወረዳ እንግዲህ ሰፊ ሰው ነው የሚጠይቀው። ይህም ቢሆን በተማረ ኃይል ነው። ሰው እንግዲህ ከዚህ በኋላ ያለው አርሶ አደሮቻችን ያለው ማናችንም ተማሪዎቻችን ወይም ለትምህርት የደረሱት ልጆቻችን እንድናስተምር ነው። በዛሬው ዕለት ለተገኘው ስኬት የህዝቡና የአመራሩ ቁርጠኝነት ትልቅ ድርሻ እንዳለው ገልጸው ጥያቄዎችን በሰለጠነ መንገድ በማቅረብ በትግስት በመጠባበቅ ላሳዩት አርአያነት ህዝቡንና አመራሩን በማመስገን እንዲህ አይነት ጠቃሚ ልምዶች ሊቀጥሉ እንደሚገባ የጠቆሙት የደቡብ ኢትዮጵያ ክልል ረዳት የመንግስት ተጠሪ አቶ ዳዊት ገበየሁ ናቸው። ከመንግስት ጋር በተቃርኖ ሳይቆም ከልማቱ ወደኋላ ሳይል በተለያየ መንገድ መንግስትን ሐሳብን ወስዶ የመንግስት አቅጣጫን ወስዶ በሰከነ መንገድ በመጠበቁም ከሁሉም በላይ አስቀድመን ለእናንተ ታላቅ ክብርና አክብሮት አለን። ይህንን ስንል ለኮልሜ ህዝብ ብቻ ሳይሆን አጠቃላይ በዞናችን ውስጥ በሁሉም ወረዳና ከተማ አስተዳደር ያለው አመራሮቻችን፣ ህዝቦቻችን በተለያየ መንገድ ይህንን መዋቅር በመደገፍ በጸጥታ ላይ በመደገፍ በተለያዩ ልማቶች ጉዳይ ላይ በማወያየት በተለያየ መንገድ ዋጋ ተከፍሏል። ይህ ዋጋ ደግሞ ዛሬ የሁሉም ውጤት ሆኖ ክልላችን ገና ከመወለዱ የህዝቦችን ጥያቄ ያረጋገጠበት ይሄንን ምላሽም ደግሞ ህዝቦችን ፊታቸውን ወደ ልማት እንዲያዞር ያደረገን ስለሆነ ለክልላችንም ታላቅ አክብሮትና ምስጋና አለን። አቶ ዳዊት አክለውም ከዚህ በኋላ የሰላም ግንባታ ጉዳይ ትልቅ ትኩረት ሊሰጠው የሚገባ መሆኑን ጠቅሰው ከዚህ ቀደም የአካባቢው ሴት የሆነውን የህዝቦች አንድነትም ይበልጥ ሊጠናከር ይገባል ብለዋል። እንደ ኮንሶ ዞን እንደ ኮልሜ ወረዳም ትልቁ ስራችን ለሆነ የሚገባው ሰላም ግንባታ ነው። ሰላምን ከገነባን ልማታችን እየገነባን ነው ማለት ነው። ሰላምን ከገነባን እድገታችን እየገነባን ነው ማለት ነው። ስለዚህ የሁሉም ሰው መረባረብ የሚሆነው አዋቂውም ሽማግሌውም ሁሉም የሀገርም የሃይማኖት አባቶች በሙሉ ሰላማችን ላይ መስራት ያስፈልጋል። ሰላም እንዲሁ ዝም ብሎ የሚመጣ ሳይሆን የምንፈልጋት የምንከተላት ዋጋ የምንከፍልላት ስለሆነ ሰላም ግንባታ ላይ ሰፊ ጊዜ ወስዳችሁ እንድትሰሩ እንፈልጋለን። በመቀጠል የህዝብ አንድነት ላይ መስራት ያስፈልጋል። የአመታት ጥያቄ የነበረው የኮልሜ ወረዳ መዋቅር ምላሽ ማግኘቱ በቀጣይ አካባቢውን ለማልማት ትልቅ አቅም እንደሚፈጥርም ተጠቁሟል።